125ኛው የአድዋ ድል በዓል አከባበርን በሁሉም ክልሎች በክልል ደረጃ እንዲከበር ሲሰራ የቆየ ስራ ስኬታማ እንደነበር የባህልና ቱሪዝም ሚኒስቴር አስታወቀ። የአውሮፓ ህብረትና የጀርመን መንግስት ለምርጫ ቦርድ 22 መኪኖችን አበረከቱ። ማሊ የሰላምና የርቅ ሚኒስትሯን አግታለች በሚል የቀረበባትን ወንጀል አስተባበለች። አሜሪካ በሶሪያ በሚንቀሳቀሱና በኢራን በሚደገፉ ሚሊሻዎች ላይ ጥቃት ሰነዘረች። ሰላም ጤና ይስጥልኝ ተመልካቾቻችን፣ የፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱ ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንበያና የቢዝነስ የስፖርት ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዘላለመሉ ዜናዎቹን እየመራሁ ከመላ የስቱዲዮና የስርጭት ክፍል ባለሙያዎች ጋር ቆይታ አደርጋለሁ። 125ኛውን የአድዋ ድል በዓል አከባበርን በሁሉም ክልሎች በክልል ደረጃ እንዲከበር ሲሰራ የቆየው ስራ ውጤታማ እንደነበር የባህልና ቱሪዝም ሚኒስቴር አስታወቀ። ሚኒስትሯ ዶክተር ሂሩት ካሳው አብዛኞቹ ክልሎች እስከ ወረዳ ድረስ ማህበረሰቡ አድዋን እንዲረዳና ከአድዋ ልንወስዳቸው የሚገቡት ምርቶችን መነሻ አድርጎ ማክበር ችለዋል ብለዋል። በሌላ በኩል የዘንድሮን አከባበር ከውጭ ጉዳይ ሚኒስቴር ጋር በመተባበር ኤምባሲዎች በየሀገሮቹ እንዲያከብሩ የተደረገው ስራም ስኬታማ እንደነበር ተገልጿል። በተጨማሪም የጎዳና ላይ ሩጫ እንዲሁም የአድዋ ድል ታሪክን ምክንያት በማድረግ ከምሁራን ጋር የሚደረጉ ውይይቶች እንደሚኖሩም ተገልጿል። በዕለቱ ደግሞ በአጼ ምኒልክ አደባባይ ከማለዳው 12 ሰዓት ጀምሮ በሚኖሩ ስነስርዓቶችና ሌሎችም መሰናዶዎች እንደሚከበር ተገልጿል። በትግራይ ክልል ለ3,165,000 ዜጎች እርዳታ መከፋፈሉን የፌዴራል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ገልጿል። በትግራይ ክልል የተካሄደውን የህግ ማስከበር ዘመቻ ተከትሎ በተፈጠረ ሰብአዊ ቀውስ ለበርካታ ወገኖች ድጋፍ ተደርጓል ብለዋል። በአካባቢው የነበረው ችግር ከባድ የነበረ ቢሆንም ሰብአዊ ድጋፉ ላይ መንግስት ያልሆኑ ተቋማት ሁሉ ተሳታፊ እንዲሆን መደረጉና ኮሚሽኑም ጠንካራ ስራ በመስራቱ እርዳታው ከተጀመረበት ጊዜ አንስቶ እስከ አሁን ድረስ ለዜጎች ምግብ ነክ አቅርቦቶችን ማቅረብ መቻሉን አስታውቀዋል። ከመንግስት ድጋፍ ጎን ለጎን 10 የሚጠጉ መንግስታዊ ያልሆኑ ድርጅቶችም በአካባቢው ላይ የሚታየውን ሰብአዊ ችግር ለመፍታት ከፍተኛ የሆነ ተሳትፎ እያደረጉ እንደሚገኙ አቶ ምትኩ ጠቁመዋል። ድጋፉ በመቀሌ የሚገኘው የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል፣ የፌዴራል ሚኒስቴር መስሪያ ቤት ተወካዮች፣ የክልል ሴክተር ቢሮዎች፣ የተባበሩ መንግስታት ድርጅት ተወካዮችና ዓለም አቀፍ የእርዳታ ድርጅቶች ያቀፈ በመሆኑ ለችግሩ ሰፋ ያለ ምላሽ እንዲሰጥ አስችሏል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የአውሮፓ ህብረትና የጀርመን መንግስት ለምርጫ ቦርድ 22 መኪኖችን አስረከቡ። የኢትዮጵያ ብሔራዊ ምርጫ ቦርድ የአውሮፓ ህብረትና የጀርመን መንግስት በጋራ ያበረከቱለትን 22 መኪኖችን ተረክቧል። የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳ በተገኙበት የተፈጸመው ርክክብ 12 ሃርድ ቶፕ እና 10 ፒክአፕ መኪኖችን ያካተተ ነውም ተብሏል። ዋና ሰብሳቢዋ ቦርዱ የሎጂስቲክ እንቅስቃሴ ላይ ያለበትን ውስንነት በመግለጽ እንዲሁም ቦርዱ በመንግስትም ሆነ በአውሮፓ ህብረት የሚደረግለትን ድጋፍ አስፈላጊነት ገልጸው ምስጋና ማቅረባቸውን ከቦርዱ ያገኘነው መረጃ ያመለክታል። በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን 161,000 ተማሪዎችን ተጠቃሚ የሚያደርግ የትምህርት ቤት ምገባ ማስጀመሪያ መርሃ ግብር ተከናወነ። መርሃ ግብሩ የአዲስ አበባ አስተዳደር ባለፈው ዓመት በዞኑ የተማሪዎች ምገባ ለማስጀመር ቃል በገባው መሰረት ወደ ተግባር መግባቱም ተገልጿል። የተማሪዎች ምገባን በ669 ሚሊዮን ብር የሚከናወን ሲሆን 161,000 ተማሪዎችን ተጠቃሚ ያደርጋለም ተብሏል። ከቅድመ መደበኛ እስከ 12ኛ ክፍል ያሉ ተማሪዎችን ተጠቃሚ በሚያደርገው የምገባ መርሃ ግብር ተማሪዎቹ የትምህርት ቁሳቁስና ዩኒፎርም እንደሚያገኙም ኢዜአ ዘግቧል። በሲዳማ ክልል የ81 ህገ ወጥ የመንግስት ሰራተኛ ቅጥርና የ12 ህገ ወጥ የእድገት ደረጃ እንዲሰረዝ መደረጉን የክልሉ የስነ ምግባርና ጸረ ሙስና ኮሚሽን ገለጸ። ኮሚሽኑ የመንግስትና የህዝብ ንብረት የሆነ 7.8 ሚሊዮን ብር ከምዝበራ ማዳኑን ገልጿል። የኮሚሽን ኮሚሽነሩ አቶ ስጥታው ወንጫኖ ለኢዜአ እንደገለጹት ለኮሚሽኑ ከቀረቡት 56 አስቸኳይ የሙስና መከላከል ጥያቄዎች ውስጥ 54ቱን ተቀብሎ ምላሽ ሰጥቷልም ብለዋል።
በዚህም የ81 ሰዎች ህገወጥ የመንግስት ሰራተኞች ቀጠርና የ12 ሰዎች ህገወጥ የደረጃ አድጋት እንዲሰረዝ ተደርጓልም ብለዋል። ከሁለት ቦታ ደሞዝ ሲበሉ የነበሩና ሌሎችም የመንግስት ሰራተኞች በህግ እንዲጠየቁ ሰነድ በማደራጀት ለሚመለከተው የህግ አካል ማሳለፉንም ጠቁመዋል። በሐሰት ለተደራጁ 9 ያረንጓዴ ፓርክ ልማትና ኮብልስቶን ማህበራት ከፊያ ሊፈጸም የነበረውን ጨምሮ 2 ሚሊዮን 367 ሺህ ብር በአስቸኳይ ሙስና መከላከል ስራ ማዳም መቻሉም ተጠቁሟል። ከተለያዩ ተቋማት ተመዝብሮ የነበረው 5.4 ሚሊዮን ብር በኦዲት ግኝት ተረጋግጦ ተመላሽ እንዲደረግ ኮሚሽኑ መስራቱንም አስረድተዋል። የድሪዳዋ ከተማ አስተዳደር ከበጀቱ ለትግራይ ክልል የ5 ሚሊዮን ብር ድጋፍ ማድረጉን አስታወቀ። አስተዳደሩ ተጨማሪ ሀብት የማሰባሰብ ስራ ማስጀመሩንም ገልጿል። የድሪዳዋ አስተዳደር በቀጣይ ተጨማሪ ሀብት ከተለያዩ ማህበረሰብ ክፍሎች ለማሰባሰብ የሚያስችል ኮሚቴ አዋቅሮ ወደ ስራ መግባቱንም አመላክቷል። የከተማ አስተዳደሩ ድጋፍ ለማድረግ የወሰነው በትግራይ ክልል በተከናወነው የህግ ማስከበር ዘመቻ የጁንታው ኃይል ያደረሰውን ውድመት ተከትሎ በአካባቢው የከፋ ሰብአዊ ጉዳት በመድረሱ እንደሆነም በፌስቡክ ገጹ አስነብቧል። ተመልሰን መተናል ውድ ተመልካቾቻችን። አሁን ደግሞ ከውጭ ዳገኝናቸው መረጃዎች እንሸጋግራለን። በቅድሚያም አህጉር አፍሪካ። ማሊ የሰላምና የርቅ ሚኒስትሯን አግታለች በሚል የቀረበባትን ውንጀላ አስተባበለች። ሪፖርቶች ኮሎኔል ኢስማኤል ዋጉ የተባሉት ሚኒስትር በማሊ ማዕከላዊ ግዛት አካባቢ ታግተው እንደነበረ ጠቁመው ነበር። ሆኖም የማሊ መንግስት የቀረቡት ሪፖርቶች ትክክል አይደሉም በሚል አስተባብሏል። ከሰላምና እርቅ ሚኒስቴር የወጣው መግለጫ እንዳመለከተው ሪፖርቶቹ ስለምን በማይፈለጉ ኃይሎች የተሰራጩ ናቸው በሚል ወቅሷቸዋል። ታግተው ነበር የተባሉት ሚኒስትር ኮሎኔል ኢስማኤል ዋጉኤ ባለፈው ዓመት የሀገሪቱ ፕሬዚዳንት የነበሩትን ኢብራሂም ቦቡከር ኬይታን ከስልጣን ያስወገደ ወታደራዊ ኃይል ቃል አቀባይ የነበሩ መሆናቸውን ቢቢሲ ጽፏል። በማሊ ከፕሬዚዳንት ኬይታ መወገድ በኋላ ስልጣን ላይ የነበረ ወታደራዊ ኃይል ባለፈው የፈረንጆቹ ጃንዋሪ 25 አባላት ባሉት የሽግግር መንግስት ቢተካም አሁንም በሽግግር መንግስት ውስጥ ቁልፍ የሚባሉ ቦታዎች በወታደሮች የተያዙ ስለመሆናቸው ቢቢሲ ይህን ጨምሮ አስፍሯል። አሜሪካ በሶሪያ የሚንቀሳቀሱና በኢራን የሚደገፉ ሚሊሻዎች ላይ ጥቃት ሰነዘረች። ጥቃቱ በቅርቡ በኢራቅ የአሜሪካ ወታደሮች ላይ ኢራን ለፈጸመችው ጥቃት የአጸፋ ምላሽ መሆኑን የአሜሪካ መከላከያ ቢሮ አስታውቋል። በፕሬዚዳንት ጆ ባይደን ትዕዛዝ በኢራን የሚደግፉ ታጣቂዎች በሶሪያ በገነቡት የጦር መሰረተ ልማቶች ላይ የአየር ጥቃት አካሂደናል ሲሉ የአሜሪካ የመከላከያ ቢሮ ፔንታገን ቃል አቀባይ ጆን ኪርባይ ተናግረዋል። በጥቃቱም በሶሪያ የኢራን ደጋፊ ከሆኑ ተፋላሚ ኃይሎች 17 የሚሆኑ ወታደሮች መገደላቸውም ተሰምቷል። በዚህም በርካታ በኢራን የሚደገፉ ኃይሎች ይገለገሉባቸው የነበሩ የጦር መሳሪያዎችና መሰረተ ልማቶችን ማውደም ችለናል ያሉት ቃል አቀባዩ አልጀዚራ ነው የዘገበው። ፕሬዚዳንት ጆ ባይደን ከሳውዲ አረቢያው ንጉስ ሰልማን ጋር ስለ ሁለቱ ሀገራት ግንኙነት ተነጋገሩ። በዚህም ውይይት ባይደን አሜሪካ በዓለም አቀፍ ሰብአዊ መብቶችና የህግ መከበር ዙሪያ ያላትን አቋም አጽንኦት ሰጥተው መናገራቸውን ዋይት ሀውስ አስታውቋል። ባይደን ወደ ሳውዲ ስልክ የደወሉት የጀማል ካሾጊ ግድያ በተመለከተ የሳውዲው ልዑል አልጋ ወራሽ እጅ አለበት ወይ የሚለውን የሚዳስስም ነው ተብሏል። ከጋዜጠኛው ግድያ ጋር በተያያዘ ሳዑዲ የሚቀርባትን ክስ ካሾጊን በህይወት ይዘው እንዲመልሱ የተላኩ ሰዎች ናቸው በጭካኔ የገደሉት በማለት ሲያስተባብልም ቆይቷል። በአሁኑ የባይደንና የንጉሱ ውይይትም የካሾጊ ስም በይፋ ባይነሳም ፕሬዚዳንቱ በቅርቡ ሳዑዲ የመብት ተሟጋቾችን ከእስር በመልቀቋ አመስግነው አሜሪካ በዓለም አቀፍ ሰብአዊ መብትና የህግ የበላይነት ላይ ያላትን አቋም አንጸባርቋልም ብሏል። ሀገራቱ የሁለትዮሽ ግንኙነታቸውን እንዴት ማጠናከር እንደሚቻል እንዲሁም በኢራን የሚደገፉ የሳዑዲ ጠላቶችን እንዴት መመከት እንደሚቻልም መክሯል ተብሏል። ሲኤንኤን ነው የዘገበው። የህንድና የቻይና የውጭ ጉዳይ ሚኒስትሮች በሂማሊያ ድንበር ውዝግብ እየቀለለ እንዲሄድ ቀጥታ የስልክ ግንኙነት ሊጀምሩ ነው።
የኒውክሌር መሳሪያ የታጠቁት ሁለቱ ጎረቤት ሀገራት የሂማሊያ ድንበር አካባቢ ውጥረትን ለመቀነስ በማሰብ በውጭ ጉዳይ ሚኒስትሮቻቸው መካከል የስልክ መስመር ለማቋቋም ተስማምተዋል። ውሳኔው የተደረሰው በሁለቱ የውጭ ጉዳይ ሚኒስትሮች መካከል ሐሙስ ዕለት በተደረገው ረዘም ያለ የስልክ ንግግር ሲሆን የህንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ነው። ደልሂ የድንበር ቀውሱ በፍጥነት እንዲፈታ ግፊት እያደረገች ነው የተባለው። የህንዱ የውጭ ጉዳይ ሚኒስትር ጃይ ሻንከር ከቻይና አቻቸው ጋር ያደረጉትን ውይይት በመጥቀስ በሰጡት መግለጫ ነባራዊ ሁኔታ መራዘሙ የሁለቱ ወገኖች ፍላጎት አልነበረምም ብለዋል። ሁለቱ ወገኖች በአካባቢ የነበረው ውጥረት ለመቀነስ ባለፈው እሁድ ወታደሮቻቸው ከምዕራብ ሂማሊያ ከላዳህ በሚገኘው የፓንጎንግ ሶኦ ሐይቅ አካባቢ መውጣታቸው በድንበሩ ሰላም ጸጥታ ወደ ነበረበት ለመመለስ እንዲሰሩ ያስችላልም ተብሏል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ በበኩላቸው በሐይቁ አካባቢ መሬት ላይ ያለው ሐቅ በከፍተኛ ሁኔታ የቀለለ መሆኑን የቻይናው የዜና ወኪል ዥኗ ዘገባ አመላክቷል። ክብራትና ክብራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው ዜና ፕራይም ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ዘላለም ነው ዜናውን እየመራሁ ከመላይ ስቱዲዮና የስርጭት ክፍል ባለሙያዎች ጋር ቆይታ አደረኩኝ። ጤና ይስጥልኝ።